ቤተሰብ እኔ ዛሬ በቃ በጣም ምር ብሎ የመጣሁት ማለት ነው። ምር ያለኝ ደግሞ በቃ በሴቶች ነገር ነው። ሴቶች በቃኝ፣ እኔ ሴቶች ነገር በቃኝ። ያው መንገድ ላይ ያው ስንት ሰዓት መሰላችሁ? ያው ቀስ ብለህ ሁሉም ቀስ ብለህ ለሞን ፓራንኩ ቀን ሙሉ ሰው ፎቶ እየተነሳ ይውላል። ያው በቃ ሄዱ ሄዳ ስናፕ ስልካቸው እንዳይሞላ ስልካችሁ እኔ በቃ